በጣም አስፈላጊ የሆነ ሀሳብ በፊታችሁ ለማቅረብ ሞክራለው ትንሽ እንድንነጋገር ማሰብበት ርዕስ ስለ መንፈሳዊ ብስለት ነው የእግዚአብሔር ሀሳብ ይመስለኛል በጣም ጊዜው ይመስለኛል ቆጮ ለማሰብ ያለብን ይመስለኛል ስፒሪል ማሪቲ በጣም ወሳኝ ነገር ነው ታውቃላችሁ እናንተ በእግዚአብሔር ቤት ውስጥ እየተመላለሱ አለመብሰል ይቻላል ረጅም ዘመን በእግዚአብሔር ቤት ውስጥ እየኖሩ አለመብሰል ይቻላል ቸርች ውስጥ እያገለገሉ ልክ እንደኔ አለመብሰል ይቻላል እግዚአብሔር ብስለትን ይፈልጋል መቾሪቲ ይፈልጋል እና ስለ እንድናስብ በጣም በጣም አሳስባቸዋለሁ እንዲሁ ስንማር ብቻ ሳይሆን ሪሊ በደንብ እንድናሰላስል እንድንጸልይበት ራሳችንን እንድንፈትሽ እንደዚህ አይነት ደግሞ ትምህርቶችን ስንማር ራሳችንን እንድናይ እኔም ራሴን እንዳ እናንተም ራሳችሁ እንድታዩ ለሰው እንድንሰማ እግዚአብሔር አልጠራንም በነገራችን ላይ ጌታ ተናገረ እኔም ይህንን ብቻ ሰማው ነው እኛ ለራሳችን እንድንሰማ ራሳችንን እንድንፈትሽ ህይወታችን ኢቫሉዌት እንድናደርግ አሳስባቸዋለሁ ስለ መንፈሳዊ በስለት አንዳንድ ነገሮችን ለመናገር ሞክራለሁ ዛሬም በሚመጡትም ጥቂት ሳምንታት ማለት ነው እንደ መነሻ አንደኛ ጴጥሮስ ምዕራፍ ሁለት ላይ አንድ ሁለት ጥቅሶችን እንድናነብ ጠይቃቸዋለሁ አንደኛ ጴጥሮስ ምዕራፍ ሁለት ላይ እንዲያውም ርዕሱን በደንብ ለመውሰድ ያሰብኩት ከአንደኛ ጴጥሮስ ምዕራፍ ሁለት ላይ ነው አንደኛ ጴጥሮስ ምራፍ ሁለት ላይ ለመዳን በእርሱ እንድታድጉ ይላል ለመዳን በእርሱ እንድታድጉ የሚለው በአዲሱ መደበኛ ትርጉም በድነታችሁ እንድታድጉ ይላል በድነታችሁ እንድታድጉ ድነት እያደገ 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 የሚሄድ ነገር ነው እኛ አሁን መዳንን በጣም በብዙ እንከፋፍለዋል ጌታን እቀበላለሁ ከዛ ደግሞ ኦፕሽናሊ ደግሞ አድጋለው ከዛ እንትን አረጋለሁ ነው ግን መዳንና እድገት አንድ ናቸው በመዳን ነው የምናድገው ሰው በሌላ ነገር አያድግም በሌላ ነገር ካደጋቸው መመለስ አለባቸው በመዳን ህይወታችን በድነታችን እያደግን እያደግን እንድንበስል ነው የእግዚአብሔር ሀሳብ ከእርሱ ነው ዋናው ሪሊ ቲም ልቤ ውስጥ ያለው ቲም ኢዝ በመዳን ማደግ ነው በድነት መብሰል ነው እግዚአብሔር አድኖናል በተሰጠን መዳን እየበሰልን እያደግን እንድንሄድ ትንሽ ለማነሳሳት ጭምር ነው ስለ መንፈሳዊ ብስለት እነኝን ሁለት ሶስት ቁጥሮች አንብበን እንድንጀምር ጠይቃቸዋለሁ በአንደኛ ጴጥሮስ ምራፍ ሁለት ላይ ከቁጥር አንድ ጀምሮ እስከ ቁጥር ሶስት ድረስ ያለውን እንድናነብ ጠይቃችኋለሁ ከተመቻችሁ ቆመን እናነብና እግዚአብሔር እንዲያስተምረን ጸልየን እንጀምራለን አንደኛ ጴጥሮስ ምዕራፍ ሁለት ከቁጥር አንድ እስከ ሶስት ድረስ አነባሉ የጌታ ቃል ነው ይሄ እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንአትንም ሀሜትንም ሁሉ አስወግዳችሁ ጌታቸር መሆኑን ቀምሳችሁ እንደሆነ ለመዳን በርሱ እንድታድጉ አሁን እንደተወለዱ ህፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል እናም በበው ደግመን እንግዲህ ክፋትን ሁሉ ወገኖች በዚሁ እንድታስተውሉ ሌላ ምንም ደፍኒሽን ስለሌለው አለማደግ የሚገለጠው በኢሞራሊቲ ነው አለማደግ የሚገለጠው ከቅድስና የተፋታ ህይወት ነው ማደግ የሚገለጠው በቅድስና ነው በቃ ሌላ ምንም እንትን የለው አሁን ለምሳሌ እንደቆማችሁ ነገር በመቆም ሳይገባ አይቀርም መዳን ሶስት ፓርት አለው ይላሉ የመጽሐፍ ቅዱስ ተማሪዎች ድነናል ደግሞ ኮንቲኒስሊ እየዳንን ነው መጨረሻ ላይ ደግሞ እንድናለን ይላሉ ድነናልን ጽድቅ ይሉታል የፓርት ነው የመዳን ፓርት ነው ጽድቅ ነው እየዳንን ነው ኮንቲኒስ የሆነውን ደግሞ ቅድስና ይሉታል ከዛ እንድናለን ወደፊት ደግሞ ክብረት ይሉታል መክበር በእግዚአብሔር ፊት ግሎሪፊኬሽን ይሉታል አንድ ነው ማለት ሶስቱ ሲጠቃለል መዳን ይባላል ማደግ የመዳን አካል ነው የዳነ ሰው ያድጋል ማያድግ ሰው መጠየቅ አለበት ድኛ አለው ወይ ብሎ በጣም ሲሪየስ ነገር ነው የማወራችሁ ጽድቅ ነው ጽድቅ አንዴ ነው የሆነው ለምሳሌ ጽድቅ እየጸደቅን አንመጣም እየጸደኩ ነው አይባልም ለምሳሌ እዚ በፊት አንስቸላችሁ እንደሆነ አላቅ እየጸደኩ እኮ ነው አይባልም ጽድቅ አንዴ ነው በቃ ጽድቅ ምን አይነት ቃል ነው የፍርድ ቤት ቃል ነው ዳኛ የሚናገረው ቃል ነው በቃ አንድ ጊዜ በቃ ሰውዬ ወንጀለኛው ነፃ ወጥቷል ጎ ከተባለ አለቀ እየጸደቀ አይሄድም አንድ ያለቀ ነው ይሄ አሁን እኛ በክርስቶስ ኢየሱስ የክርስቶስ ኢየሱስን ስጋ አንድ ጊዜ ስናቀር በቃ ተቀብሎናል እግዚአብሔር አጽድቆናል እግዚአብሔር አሁን እኛ እየጸደቅን ሳይሆን ጸድቃችኋል ነው ጸድቃቸው ይሄ ዋን ታይም ነው በቃ አጸደቀ ነው እግዚአብሔር በልጁ ልጁን አየና እኛን ከወንጀል ነፃ አረገን ማለት ነው መዳን የሚጀምረው ከሱ ነው የሚጀምረው ኢየሱስ ክርስቶስ በመስቀል ላይ የከፈለ ዋጋ እሱን ተቀብሎ እግዚአብሔር ሲለቀኝ ማለት ነው ተለቀቀ ወንጀለኛው ጽድቅ ይባላል ይሄ ጽድቅ ግን በቃ ሆኖ ከዛ በኋላ ዝም ብሎ የሚያቆም እየጨመረ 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 ሲመጣ ቅድስና ይባላል ኮንቲኒስሊ ማለት ይሄ ነው እድገት ማለት እየጨመረ እየጨመረ ሲመጣ ቅድስና ይባላል ሶ አሁን አይታችሁ እንደሆነ ክፋትን ተንኮልን ምናምን አስወግዳችሁ ይልና ኃጢአትን ማለት ነው እንድታድጉ ይላል በኃጢአት እየቀጠሉ መምጣት አለማደግ ነው በመዳን አለማደግ ነው ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንትንም ሀሜትንም ሁሉ አስወግዳችሁ በጣም ኢትዮጵያ ውስጥ የነገሱ ነገሮች ናቸው እነዚህ ምን ይሻለናል በጣም እኮ ቀንጭረናል ማለት ነው ስፒሪቹ የሆነት መቀንጨር ምና ይባላል አሁን በኒትሪሽን ቋንቋ ማለት በቃ ልጁ እድሜ ትልቅ ነው ግን ይሄ ሁሉ ከታየበን ኮታ ዋትሳፕ ነኝ በጣም እኮ እነ እኮ የተሽሞነሞኑ ነገሮች ናቸው ተንኮል ግብዝነት ግብዝነት ማለት ድራማ መስራት ማለት ነው ቅናት አረበስማ ሀሜት እነኝን ሁሉ አስወግዱና ይልቅስ እደጉ ነው እደጉ ጌታቸር መሆኑ ስለቀመሳችሁ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ህፃናት ተንኮል የሌለበትን የቃልን ወተት ተመኝ አንዳንድ ነገር እንደምናውቅ አስበን መነሳት አለብን ስለዚህ ነገር ስንናገር ማለት እንደ አዲስ እኔ ሌክቸር ላደረጋቸው አልሞክርም በአብዛኞቻችን እዚህ ያለ ነው ምናልባት አዳዲስ ሰዎች ተገኝታችሁ እንደሆነ እኔ አላውቅም አብዛኞቻችን እዚህ ያለ ነው በእግዚአብሔር ቤት ውስጥ የከረምን ሰዎች ነን የመዳን ትምህርት የሚባል ወስደናል የደህንነት ትምህርት ተምረናል ጥምቀትን ተጠምቀናል ምናልባት አብዛኞቻችን ሰው እኔ ኤሌመንተሪ በሆኑ ነገሮች ላደክማቸው አልፈልግም ከኤለመንተን ነገር እንድንወጣ ስለሆነ ትምህርት የማለ ነው ግን መንፈሳዊ እድገት ስንል ምን ማለታችን ነው ምናም እያልኳ አላደክማችሁም ሰው በመንፈሳዊ ህይወቱ አደገ የሚባለው መንፈሳዊ እድገት ምን ማለት ነው የሚለውን ራሳችሁ ልታዩ ትችላላችሁ መንፈሳዊ እድገት ማለት ለእኔ በጭሩ ኢየሱስን እየመሰሉ መሄድ ነው መንፈሳዊ እድገት ቤተ ቁጭ ብሎ የክርስቲያን ቋንቋ እያዳበሩ መኖር አይደለም መንፈሳዊ እድገት ሪሊጂስ ዲዩቲስ እየፈጸሙ መኖር አይደለም ጌታ ኢየሱስን እየመሰሉ መኖር ነው ሞር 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 እሱን እየመሰሉ መኖር ነው ማደግ ማለት እሱ ነው መለኪያው ኢየሱስ ነው ሜትሩ ኢየሱስ ነው አሁን ሁልጊዜ ልጆቻችን እንለካ የለም እዚህ ደረሱ ምናም እያለ መለኪያው ኢየሱስ ነው ኢየሱስ ክርስቶስን ባህሪውን እስክንመስል ድረስ እየተሞሉ መሄድ ማለት ነው ስለዚህ አሁን እዚህ አድጎ የጨረሰ ሰው የለም ለምን መለኪያው ኢየሱስ ነው መለኪያው ኢየሱስ ስለሆነ ሁለተኛ ቆሮንቶስ ምራፍ ሶስትን ልታዩ ትችላላችሁ ሁለተኛ ቆሮንቶስ ምራፍ ሶስት ቁጥር 16 ላይ ስለ አዲስ ኪዳን አገልግሎት ሐዋርያው ቅዱስ ጳውሎስ ሲናገር ያን መልክ መስል ዘንድኛ ይላል ነው አገልግሎታችን በመንፈስ ነው በመንፈስ እየተለወጠን ያን መልክ እንመስል ዘንድ ከክብር ወደ ክብር ምን እንሆናለን ከክብር ከአንድ ግሎሪ ሌቨል ግሎሪ ማለት ነው ከአንድ የክብር ደረጃ ወደ ሌላ የክብር ደረጃ እንለወጣል ይላል ምን እንድንሆን ያን መልክ እንመስል ዘንድ እና መጨረሻ ላይ እንዲያውም ምን ይላል የክርስቲያን ጎል ልክ እንደ መስተዋት መጨረሻ ላይ ልክ እንደ መስታዋት የክርስቶስን መልክ እስክናንጸባርቅ ድረስ ማለት ነው መጨረሻ ላይ ክርስቶስ እንዲሳል ኢየሱስን በባህሪው ኢየሱስን በተገለጠበት ህይወት እየመሰሉ ከዓለም እየራቁ ኢየሱስን እየመሰሉ መኖር ነው የክርስቲያን እድገት መንፈሳዊ እድገት የምንለው መለኪያው ኢየሱስ ክርስቶስ ስለሆነ ትንሽ ይሄንን ዝም ብሎ አንዳ ነገሮችን ዝም ብለን አስዩም አድርገን ትንሽ ስለ አስፈላጊነቱ ዛሬ ላውራችሁና ከዛ ኔክስት ዊክ እንቀጥላለን መንፈሳዊ ብስለት መቸሪቲ ትንሽ አስፈላጊነቱን እንድናይ ነው ዛሬ የመብሰል ዘመን ያርግልን እግዚአብሔር በአዲሱ መደበኛ ትርጉም ደግሜ ለአንብባት አንደኛ ጴጥሮስ ምራፍ ሁለትን አዲሱ መደበኛ ትርጉም ላይ እንግዲህ ክፋትን ሁሉ ማታለልን ሁሉ ግብዝነትን ቅናትንና ሀሜትን ሁሉ አስወግዱ ይላል ይህን ማስወገድ ማለት በምን ይገለጣል በድነታችሁ እንድታድጉ አዲስ እንደተወለዱ ህፃናት ንጹሁን መንፈሳዊ ወተት ተመኙ ጌታ መልካም መሆኑን ቀምሳችኋልና ጌታ መልካም መሆኑን ስለቀመሳችሁ በዚህ መዳናችሁ እንድታድጉ አሁን እንደተወለዱ ህፃናት መንፈሳዊ ወተትን ተመኙ ይላል ማደግ መብሰል ትንሽ ስለ አስፈላጊነቱ ዛሬ ትንሽ ንገራችሁና ከዛ ኔክስት ዊክ ደግሞ ለመቀጠል እንሞክራለን። በጣም አስፈላጊ ነው መንፈሳዊ እድገት ኦፕሽናል አይደለም። በእግዚአብሔር ቤት ውስጥ በትክክል የተወለዱ ሁሉ ያድጋሉ የተተከለ ሁሉ ያድጋል ያላደገ ነገር ከእግዚአብሔር ሊሆን አይችልም መብሰል በጣም አስፈላጊ ብርቱ መንፈሳዊ ኮምፖነንት ነው ትንሽ በእኛ በኢቫንጀሊካል ሰርክል ያለው ችግር ዮሐንስ 3 16 አንብበን ጌታን ተቀብያለሁ ብለን እጃችንን አውጥተን ካርድ ስንሞላ ሁሉ ነገር የተጠናቀቀ ይመስለናል በር ነው የከፈተልን እንጂ መጨረሻውን ደርሰንበት አደለም እግዚአብሔር የማደግን በር ነው የከፈተልን እግዚአብሔር የተመሰገነ ይሁን ምድረ ውስጥ ያለን ነበረን አመጣንና በቤቱ ተከለን ማለት ነው የተተከለ ሁሉ እንደሚያድግ ፍሬ እንደሚያፈራ በርን ከፈተልን እንጂ መጨረሻው አደለም ማቆሚያ የለውም ጀመርን እንጂ ጌታን ስንቀበል ፎርም ስንሞላ ቸርች ስንመጣ ጥምቀት ስንጠመቅ ጀመርን እንጂ መንፈሳዊ እድገት ገና እየቀጠለ የሚሄድ ስለሆነ አስፈላጊ ነገር ነው ከአንድ ሁለት ነገሮች አንጻር እንድናየው አስባለሁ ዛሬ የመንፈሳዊ እድገትን መብሰልን አስፈላጊነት የመሪቲን አስፈላጊነት በጣም አስፈላጊ ነው ልክ ነው ግድ ነው ሜጀር ኮምፖነንት ለሆለ ክርስትና በጣም ለምን የመጀመሪያው ላሳያችሁ መጀመሪያው መንፈሳዊ መብሰል በመንፈሳዊ መብሰል ግድ ነው ለምን መብሰል ብስለት እድገት እየቀያየርኩ ነው የመጠቀምባቸው ብስለት እድገት የህያውነት ምልክት ስለሆነ የህያውነት አካል ነው ህያው የመሆን ምልክቱ እድገት ስለሆነ በጣም ሲምፕል ስቴትመንት ይመስላል ግን ማወቅ አለብን ማደግ በጣም ወሳኝ ዶክትሪን ወሳኝ አስተሳሰብ ነው ወይ ለአንድ ክርስቲያን ያስ ለምን በህይወት የመኖር ምልክት ስለሆነ ነው በህይወት የመኖር ምልክት ስለሆነ የተወለደ ህይወት ያለው ስለሚያድግ አለማደግ የህይወት አለባነት ምልክት ነው ማደግ ደግሞ ህያው የሆኑ ነገሮች በሙሉ ያድጋሉ ይሄ ከዚህ በፊትም አንስቸላችኋለ እዚህ መድረክ ላይ ህያው የሆነ ነገር ያድጋል ሳይንስ እንደሚነግረንም ህይወት ያለው ነገር እንዲሁም የሚታወቀው በዚህ ነው የሶስተኛ ክፍል ሳይንስ ህይወት ያለው ነገር በሙሉ አሁን እንኳን ተቀይሮ ይሆናል ይወለዳል ያድጋል ያረጃል ይሞታል ተብለን ነበርኛ የተማር ነው ደረጃ ሊሞት አለን ትተናውንኛ ህይወት ያለው ነገር በሙሉ የህያውነት ምልክት እዝ ለውጥ ነው ብዙ ጊዜ አንስቻለሁ ኔ ችግኝ ተክላችሁ መጽደቅ አለመጽደቁ ይረጋገጣል የማይረጋገጥ መጽደቅ አክ በነማሽ ላይ ችግኙ መጽደቅ አለመጽደቁን ያውቃለ ወይ ጸድቅ ያለው ግን ሰው ነው ጌታ ነው የሚረዳኝ የሚለው ሰዎች አሉ እንዴት ዛፍ እንኳን ያስታውቃል በጣም ያስታወቃል የጸደቀ ዛፍ ያስታወቃል የተተከለ ህይወት ያለ ሁለት አይነት ዛፍ ነው ያው ችግኝ ስንተክል አሁን ክረምት ስለሆነ ከአንድ ነው ወይ ይጸድቃል ወይ አይጸድቅም ወይ ይጠወልቃል ወይ ይጸድቃል መጽደቅና አለመጽደቁን መጽደቅና አለመጽደቁን በምን ያውቃል ሰው ትንሽ ጊዜ ስጣው ትንሽ ጊዜ ስትሰጣው ቅጠሉ እየለመለመ እያደገ ሳይዝ እየጨመረ ሲመጣ ቀስ እያለ ደግሞ ፍሬ እያፈራ ብርቱካኑን ጠዋጠዋጠዋጠ ማድረግ ሲጀምር ጸድቋል ማለት የዛሬ ዓመት የተከልኩት ጸድቋል ይባላል በምን አወቅ ስት በማደጉ ነ በመለወጡ ነ መንፈሳዊ ህይወት ልክ እንደዛ ነው ልክ እንደ ሌሎቹ የፕላንት ላይፍ ልክ እንደ ሌሎቹ የዚህ የሰው ልጅ ሀይል ላይፍ ህይወት ያላቸው ነገሮች የሚሆኑት ሁሉ በህይወታችን ሪያሊቲ ናቸው መንፈሳዊ ህይወትም ህይወት ስለሆነ የጸደቀ ሰው ጌታ የተከለው ሰው ያስታውቃል በምን ያስታውቋል ጊዜ ስጠው ጊዜ ስጠው ጊዜ ሰጠው እያደገ ፍሬ እያፈራ እየለመለመ ከመጣ በቃ ጸድቋል ያው በእግዚአብሔር መንግስት ውስጥ አራት አይነት እንደሆነን ጌታ ኢየሱስ ተናግሯል እንደዛ ነው የእግዚአብሔር ቃል ተዘርቶባቸው የማይበቅልባቸው አሉ እሱ የለየለት ነው ማቴዎስ ወንገል ምራፍ 13 ጌታ ኢየሱስ ያስተማራ የእግዚአብሔር ቃል ይዘራባቸዋል ዘሩ ይዘራባቸዋል አይበቅል ዝም ብሎ መንገድ ዳር እንደወደቀ አይነት ነገር ነው እንደዛ አይነት አሉ ብቅ ብለው ደግሞ የሚጠወልጉ አሉ ጊዜ ሰተው ማለት ነው ጊዜ ሰጥተው ዘን ተወለገ የተወለገ ነገር ደረቀ ማለት ነው ኦር ትንሽ ጊዜ ስትሰጠው ደግሞ በዚህ ዓለም ሀሳብ በባለ ጠግነት ደግሞ የሚታነቅ አለ ፍሬ አፈራ መድገቱ ይገታል ማለት ነው ጀምሮ የሚገታ አለ እና የጸደቀውን ሰው በመንድ ነው ስትል ጌታ እንደተናገረው ያፈራል ሰላሳ ስልሳ መቶ ያፈራል ያድጋል ያፈራል ይሄው የመሆን ምልክት ማደግ ስለሆነ ማለት ማደግ ያቆመ ሰው ኩስችን ማድረግ አለበት ወይ ህይወቱን አዎ ነው ፊታችሁ የመጣሁት ማለት በቃ ማቆም አለብን መንፈሳዊ እድገትን በተመለከተ መብሰል አለብን ከጊዜ ወደ ጊዜ ወደ ጊዜ ህፃንነትን መሻገር አለብን ሰው በእግዚአብሔር ቤት ውስጥ ተወልዶ ህፃን ሆኖ ከኖረ የእግዚአብሔር ቤት በጣም ትጎሳቆላለች መንቃት መቻል ያስፈልጋል ማደግ መራብ በጣም ያስፈልጋል ሲሪየስ ዶክትሪን ነው ማሪቲ ያ ዋይ በህይወት የመኖርና ያለመኖር ምልክት ስለሆን ህያውነት እድገት አለው ህያው አለመሆን መጠውለግ አለው። በስማ መሰረታዊ ነገር አልነገራችሁም ብዬ ነበር ወደ መሰረታዊ መጣው እግዚአብሔር በክርስቶስ ምንድን ነው የሰጠን ህይወት ላይፍ አልነበረንም ያ ጌታን መቀበል እኮ የሚያስደንቀው እኮ በዚህ ሴንስ ነው ጌታ ኢየሱስ ይየመጣው ያለው ህይወት ነው ሙታን ብንሆን ነው እንደዛ ያለው ሰው ክርስቶስ ከሌለው ምንድን ነው የሞተ ነው በስጋ ይንቀሳቀሳል እንጂ ውስጡ የሞተ ነው ከእግዚአብሔር የተለየ ነው ሞትን ትሞታላችሁ አላቸው አረጋለው ዚብሔር ሞትን የሞ ነው ከእግዚብር የተለየ ነው ውስጡ የሞተ ነው በስጋ የሚንቀሳቀስ ተንቀሳቃሽ ሙታን ናቸው የሰው ልጆች ያለ ክርስቶስስ ወንጌል ስንመሰክርኛ የሰው ሃይማኖት ለማስቀየር አይደለም ካቶሊክ ነበርኩ እንትን ነበርኩ ለማድረግ ሳይሆን እንትንንኩ ሳይሆን ሻው ሙት ነው ያለ ክርስቶስ ይህ ታምኖ እንደሆን አለ ድድ በበደላችሁና በኃጢአታችሁ ኤፌሶ ምራፍ ሁለት ላይ ቅዱስ ጳውሎስ በበደላችሁና በኃጢአታችሁ ምን ነበራችሁ እኮ ተናገሯ በህያው ድምፅ አረ ሙታን ነበራችሁ ድድ ስፒሪል ትመላለሳላችሁ እኮ ይላል እኔ በጣም ጳውሎስ ኤፌሶ ምዕራፍ ሁለት ላይ ሙታን ነበራችሁ ግን ትመላለሱ ነበር ይላል እንዴት ሙት ይመላለሳል አይገርምም በአየር ላይ ስልጣን ባለው ፈቃድ አለቃ ትመላለሱ ነበር አለቃ ነው ሙትና ህያው የሚያደርግ ክርስቶስ ኢየሱስ ጌታ ነው ብለ ስትቀበል ያው ነው የምትመላለሰው ያኛው አለቃ ዲያብሎስ የተባለው አለቃ አለቃ ሲሆን ትመላለሳለ ግን የሞት ከእግዚአብሔር የተለየን ነበርን ሙታን ነበርን የዘላለም ገሃንም የሚጠብቀን ነበርን ስፒሪቹዋሊ ኢንሴንሲቲቭ ነበርን ከእግዚአብሔር የራቅን ነበርን ህይወት አልባ ተንቀሳቃሾች ነበርን ህይወት አልባ ተመላላሾች ነበር ጌታ ኢየሱስን ስንቀበል ምንሆንን ከሙታን ተነሳ ይሄ ነው ከሞት ተነሳ ከሞት ወደ ህይወት ተሻገረ በቃ ስንት ጊዜ እንሰበካለን እኛ ከሞት ወደ ህይወት ተሻገረ ሰው ጌታ ኢየሱስን ሲቀበል ምን ሆነ ከሞት ወደ ህይወት ለዚህ ነው ሰው በመዳኑ መገረም ያለበት ከሞት ወደ ህይወት ተሻገረ ሙታን ነበርን ህያውነትን ሰጠ የክርስቶስን ህይወት ተካፈል የትንሳይውን ህይወት ተካፈል ከእግዚአብሔር ጋር ህያው ግንኙነት አገኘን ህይወት እንዲበዛልን ክርስቶስ መጣ በእርሱ የሚያምን የዘላለም ምን በሏታ ህይወት ዳግመኛ መወለድ ምንለው ለሱ ነው አልነበርንም ተወለድን ስፕሪቹዋሊ ተወለድን ህይወት የሚጀምረው ከምንድ ነው ከመወለድ ላመበላችሁ እዛው ጴጥሮስ ላይ ብዙ ሳንነቃንቅ ሀሪያው ጴጥሮስ ስለ እድገት የሚያወራው ስለ መወለድ አውርቶ ነው ላመበላችሁ ምራፍ አንድ ለምሳሌ ቁጥር ሶስት እስከ አምስት ምራፍ አንድ ቁጥር ሶስት እስከ አምስት ኢየሱስ ክርስቶስ ከሙታን በመነሳቱ አገኛችሁት ኢየሱስ ክርስቶስ ከሙታን በመነሳቱ ለህያው ተስፋና ህያው ህይወት ያለው ማለት ነው ለህያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምረቱ ብዛት ሁለተኛ የወለደን ቆጣል ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክናባት አባት ምን ይሁን ይላል ይባረ ለህያው ተስፋ ነው የጠራን ን ይሄ ተስፋ ምን አይነት ተስፋ ነው ይላል ለማይጠፋ እድፈት ለሌለበት ለዘላለም ለሚኖር ለማያልፍርስት እንደገና እሱን እንድንካፈል እንደገና ዳግመኛ የወለደን ሁለተኛ የወለደን በመጀመሪያ በስጋት ተወልደን ነበር ሁለተኛ ወለደን ጌታ መቀበል ምን ይባላል ዳግም ልደት ወንድሞች እናቶች ዳግመኛ ወለደን ምን ሆነን ልጆች እንዴት አወቅን ይኸው አሁን የተወለዳችሁ አሁን የተወለዳችሁ ህፃናት ናችሁ ይላል ምዕራፍ ሁለት ቁጥር ሶስት አሁን እንደ ተወለዱ ህፃናት ጌታን ስንቀበል የተወለደ ህፃን የተወለደ ህፃን ማለት ለመዳን ኤቭሪ ኮምፖነንት ይዞ የወጣ ማለት ነው ለማደግ ኤቭሪ ኮምፖነንት ይዞ የወጣ ሁሉ ነገር ይዞ ነው የሚወጣው ለማደግ ሰው ህፃን ሆነ ሲወለድ አስባችሁት የሆነ አንዳንድ ጊዜ በቃ ሚጢጥ እየልጅ አንድ ሃኪም ያዋለደው አድጎ አንድ ቀን ያዋለዳል ሊላ ሐኪም ሆነው ያ ሁሉ ፖቴንሻል ነበረው ሲወለድ ያጮጨ ልጅ ያ ሁሉ እንኳንም ሄራ ሆነ እንጂ እንኳንም በህይወት ተወለደ እንጂ ማደጉ አይቀርም እድገት ከምን ይጀምራል ከመንፈሳዊ መወለድ ዳግመኛ ወለደን ምዕራፍ ሶስት እሱ ነው በሌላ አገላለጽ በሌላ አገላለጽ ጌታ ቸር እንደሆነ ቀምሳችኋል ምን ጌታን መቀበል ማለት የጌታን ቸርነት የጌታን ጸጋ the ኦፍ ክራይስት ቀምሳችኋል ቃሉ ራሱ is very powerful በመቅመስ ነው የሚጀምረው ከዛ ወደ መብላት ይጠነክራል ማለት ነው አጥንት ወደ መጥቆርጠም ይሄዳል ማለት ነው ጌታ ቸር መሆኑን ቀምሳቸዋል ህያውነትን ተቀበልን ከእግዚአብሔር ህያው ሆነ ሰው ህያው ሆነ የሞተ መንፈሳችንን አስነሳው ቀምሳችኋል ምራፍ ሁለት ቁጥር አንድ ክርስትና ምንድን ነው ዳግም ልደት ዳግመኛ ልትወለዱ ያስፈልጋቸዋል ተብለን ዳግመኛ ተወለድን አዲስ ህይወትን ሰጠን ህፃናት ሆነን በእግዚአብሔር ቤት ውስጥ ተወለድን ልጆች ሆነን በእግዚአብሔር ቤት ውስጥ ተወለድን እና የመንፈሳዊ እድገት ነገር በጣም ወሳኝ ነው አ ለምን ህያው ሆኖ የመወለድ ምልክት ስለሆነ ምን እያልኳችሁ ነው ባጭሩ መብሰልና መዳን የአንድ ሳንቲም ሁለት ገጽታ ናቸው እተሴምቲ ተሴምቲ ጌታን ተቀበየ ባላድግስ እንዴ የዳነ ያድጋል የተቀበለ ሰው እንዴት ጌታን የሚያክል ተቀብሎ አያድግም ስማ ዝም የሚያሰኝ ነው ኮይ ስኖት ኦፕሽናል በጣም ብዙ ሰው ኦፕሽናል አድርጎ ያቀርባል መንፈሳዊ ብስለትን ጌታ ተቀብያለሁ ግን ባል አድግም አይመስ ኦኬ ከጋና መሳት ያለው ይላል አይ እንደዛ አያስብም የዳነ ሰው ስለተወለደ ማደጉ አይቀርም ማደግ የመዳናችን አካል ነው የዳነ ያድጋል የዳነ ይበስላል የተወለደ ይበስላል እንደምንለው ማለት ነው ልጅ ተወልዶ መዳኑን ልጅ ተወልዶ ማደጉን እንደማንጠራጠር አለመጠራጠር ያስፈልጋል ይሄንንም እስ ኦፕሽናል አሁን ተወልደሃል ታዲያ ምን ልሆን እደግ ልጅ ሳለው የምንለው ነገር በጣም ያስፈልጋል ልጅ ሳለው ቅዱስ ጳውሎስ እንደሚለው ልጅ ሳለው እንደ ልጅ አስብ ነበር እንደ ልጅ ቆጥር ነበር ስበስል ደግሞ የልጅነትን ነገር ትቻለሁ ለምን ልጅ ያድጋላ በእግዚአብሔር ቤት ውስጥ ህፃን ሆኖ ከመቆየት እግዚአብሔር ይጠብቃችሁ ማደግና መዳን የተሳሰሩ ናቸው የዳነ ያድጋል ፖስብል ሃይማኖት ቀይሮ አለማደግ የዳነ ሰው ግን ያድጋል አለማደግ ለአንድ ክርስቲያን አለመብሰል ኖርማል አይደለም ኖርማል አይደለም ቢያንስ ቢያንስ ሊያበሳጨን ያስፈልጋል ቢያንስ ቢያንስ አሁን በአለማደጋቸው የሚኮሩ ክርስቲያኖች አንሁን ቢያንስ ቢያንስ ጌታን እንኳን ተቀብያለሁ ነው ምንም ምንም ነገር የለኝም በደም አውቃለሁ ላውቀው ፈልጋለሁ እያሉ ኮን ያለፉት በጣም ዲፕሊ ላውቀው ፈልጋለሁ ያዋን የሆኑ ሁሉ ያድጋሉ ሊያበሳጨን ያስፈልጋል አለማደግ ዕብራውያን ምራፍ አምስት አነብላችኋሉ ዕብራውያን ምራፍ አምስት አይ ቲንክ የዕብራውያን መልእክት ጸሐፊ ትንሽ ትንሽ የተገረመ ይመስለኛል በሚጽፍላቸው ሰዎች የዳኑበትን ጊዜና አሁን ያሉበትን ሁኔታ ሲያነጻጽር ማለት ነው ይ ለእንደ አይነቶቹ በጣም መቁጠር አለብን አይ እንደ ረጅም ዘመን በጌታ ቤት የኖራችሁ ትኖሩ እንደሆነ አብዛኞቻችሁ ሳያችሁ ወጣት ነገር ናችሁ ሰላሳ ምናምን ዓመት አሁን ሰላሳ አምስት ዓመት በቃ ኢየሱስ ኢየሱስ እያልኩ ዘመን የተነሳ ብሎ የሚያበሳጭ ነው ይሄ ማለት ይሄ የአንድ በጣም ትልቅ ሰው የድሜ ነው በስጋ ያን ጊዜ በስጋ የተወለዳችሁ ራሱ አሁን በጣም ትልልቅ ሆናችኋል ከን ኢማጂን ህፃናኝ ብኖር ከን ኢማጂን እንደድሮ ጡጦ ብጠባ እ በጣም እኮ ይሄ ኖርማል እኳ አደለሁ አይ ንክ እንደዛ የሆኑ መሰለኝ ከጊዜው የተነሳ የዳኑበትን ጊዜ ሲያሰላው እና አሁን ያሉበትን የሚለውን ተመልከቱ ከጊዜው የተነሳ ከጊዜው እርዝማኔ የተነሳ ማለት ነው ይሄ ቁጥር አስራሁት ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የህፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም ወተት የሚጋት ሁሉ ህፃን ስለሆነ የጽድቅን ቃል አያውቅምና ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቡን አላላቸው ለፍጹማን ለመቹር ሰዎች ነው ከጊዜው የተነሳ ከዳናችሁበት ዘመን የተነሳ አስተማሪዎች ልትሆኑ ሲገባችሁ የበሰለ አስተማሪ ልትሆኑ ሲገባችሁ አሁንም ወተት ነው የምትጋቱ እስ ኖርማል ዘመን እያስቆጠሩ አለማደግ ኖርማል አደለም ኖርማል አደለም እግዚአብሔር ይገላገለን ከዛ ቀንበር ወገኖቼ ኖርማል በስጋም ኖርማል አደለም በስጋ ተወልደው እንደሚገባ የማይበስሉ ልጆች አሉ ምናልባት አንዳንዶቻችሁ እንደዚህ አይነት መከራ ውስጥ ያላችሁ ትኖሩ ይሆናል በጣም ብዙ ወላጆች እንደዚህ አይነት መከራ ውስጥ ናቸው ትልቅ መከራ ነው በነገራችን ላይ በጣም ጸሎት የሚያስፈልገው መከራ ነው ልጆች ወልደን ሲያድጉ በጣም ደስ ነው ያስፈልጋል ለምን ተወልደው ግን ሪሊ በደንብ የማያድጉ የማይበስሉ ልጆች አሉ ክራይሲስ ነው ህክምናም ያስፈልገዋል ሌላም ነገር ያስፈልገዋል ኬር ማድረግ ያስፈልገዋል ኖርማል አደለም እኛ ኤክስፔክት የምናደርገው የተወለደ ልጅ እንዲያድግ ነው እንዲበስል ነው ምቹር እንዲሆን ነው እድሜውን እንዲያክል ነው እድሜያችሁን አክሉ ጌታን ከተቀበላችሁ በዘመን አንስቶ እድሜያችሁን አክሉ እድሜያችሁን ምሰሉ በጣም አንደኛ ቆሮንቶስ ራፍ 16 ቁጥር 13 ንቁ በሃይማኖት ቁሙ ጎልምሱ ጠንክሩ ንቁ በሃይማኖት ቁሙ በእምነት ማለት ነው ደን ጎልምሱ ደን ጠንክሩ እግዚአብሔር የጠራን ለዚህ ነው ለዚህ ነው በዛፍ የሚመሰለው ክርስትና ለዚህ ነው በፕላንት የሚመሰለው እኔ ተከልሁ አጵሎስ አጠጣ እግዚአብሔርም ምን ያደረግ ነበር በሏታ ያሳድግ ነበር እኔ ተከልኩ አጵሎስ አጠጣ እግዚአብሔር ያሳድግ ነው ልክ እንደ ፕላንት ማለት ልክ እንደ ዛፍ ማለት በቃ ሕያው ዛፍ እንደሚያድግ ያው ሰው እንደሚያድግ ህያው ነፍስ እንደሚያድግ ሕያው ክርስትና ያድጋል ይበስላል ያገለግላል ምቹር ያደርጋል ክርስቶስን ይመስላል በባህሪ ይቀየራል በቅድስና ህይወቱ ያድጋል መዳኑን ፍጹም ያረጋል ለዚህ ነው እኔ በኋላ ነገራችሁ አለው ነበር ግን ለዚህ ነው እኔ መብሰል ከዘላለም ፍጻሜ ጋር የሚገናኝብኝ ለመሰላቸው ወገኖች ሕያው የሆነ ሁሉ ስለሚያድግ አለማደግ ይያው ያለመሆን ምልክት ስለሆነ አለመብሰል ከፍጻሜ ጋር የተያያዘ ነው እንትነሽ ዞር ካለብንም አይ ቲንክ ጥሩ ነው አንዳንዴ ዞር ቢልብን ሎክ ዛፍ እንተክላለን ዛፉ ያድጋል ብርቱካን ያፈራል ብርቱካኑ እስከሚበስል ድረስ እዛው ይቆያል አድጎ እንዲበስል ሲበስል ተቀጥፎ ይጠቅማል ይወሰዳል ገበሬው ይሰበስበው ገበሬ የሚሰበስበው የበሰለና የሚጠቅመው የጠወለገውን ያልበሰለው ፍሬ ያላፈራውን ጌታችን ቆይንን እንደ ማስተር ፕላን ተናግሮታል አይዶኖ ለምን እንደማናጠና እንደዚህ አይነት ምዕራፎች እዚህ እንኳን የተማር ነው ይመስለኛል አንድ ጊዜ ዮሐንስ ወንጌል ምራፍ 15 እኮ ሾኪንግ የሆነ ማስተር ፕላን የወይን የሆነ ግን ነኝ አለ ገበሬው አባቴ ነው ክሊር እግዚአብሔር ዛፍ ጋር አጣብቆናል ለፍሬ ከዛ ደግማችሁ ደግማቹ ደግማችሁ በታነቡት የሚለው ፍሬ የሚያፈራና ፍሬ የማያፈራ አለ ፍሬ የሚያፈራውን ለምን አንዳንድ አንድ ጊዜ የነኝን እኮ ማሰላሰል አለበት ፍሬ የሚያፈራውን በእኔ ያለውን ፍሬ የሚያፈራውን ቅርንጫፍ ሁሉ አብዝቶ እንዲያፈራ ምን ያደርገዋል ያጠረዋል ያጠረዋል ይገርዘዋል ይገርዘዋል ሲገርዘው ሲያጠራው በጣም ብዙ እግዚአብሔር የብዙ ፍሬ አምላክ ነው ገበሬ ነው እግዚአብሔር ሰብሳቢ ነው እግዚአብሔር ሃርቨስተር ነው እግዚአብሔር ብዙ ፍሬ ይጠብቃል እግዚአብሔር እና እንትኑ ሰብሉ ዛፉ አድጎ አፍርቶ ፍሬው እንዲበስል ያጠራዋል ይገርዘዋል ከዛ ተመልከቶ ወገኖቼ በእኔ ያለውን ይላል እኔ አይ ዶንት ኖ እነኝን ቴክስቶች እንዴት አንደርስታንድ እንደምታደርጓቸው በእኔ ያለውንና ፍሬ የማያፈራውን ግን በእኔ ያለው ነው ያለው ኢየሱስ በእርሱ ሆኖ በእርሱ ነኝ እያለ ፍሬ የማያፈራውን ግን ምን ያደርገዋል ይላል ይቆርጠዋል እና ፍጻሜያቸው ደግሞ የተለያየ ነው የተቆረጠውን ሰብስቦ በእሳት ያቃጥላል ፍሬውን ደግሞ ወደ ጎተላ ያስገባል እዚህ አድጎ ፍሬ የሚያፈራን የሚሰበስብ ገበሬ ሆኖ ነው በአዲስ ኪዳን እግዚአብሔርን የምታዩት እግዚአብሔር ያንቃን አዚም እንደ ከቸርች ላይ ይነቃል በጣም በቃ መዳንን ሲምፕሊፋይ ያደረገ ልክ ወገኖቼ መዳን ስለ መዳን ሰሞኑንም በጣም እያወራው ስለሆነ መዳን ሲምፕል ነው እግዚአብሔር አቅልሎታል ምንድን ያቀለለው እግዚአብሔር መንገዱን አቅልሎታል ሂሳብ ዘግቶ ግቡ አለን ከዚህ በላይ እንዴት አድጎ ያቀለለው እግዚአብሔር መቅለል ማለት ማለት ነው ምንም ሳትከፍሉ በነፃ ግቡ አለን ከዚህ በላይ መቅለል ምን አለ አቀለለልን ራሱ ወረደ የዓለም መድኃኒት ክርስቶስ መቶ በመስቀል ላይ ሞተልንና ሂሳባችንን ከፈለ ሂሳብ ስንት ነው ሲባል ቆይስቲ ላስበው እስከማይባል ድረስ ዜሮ አረገው ወደ እግዚአብሔር ለመግባት ስንት እንከፍላለን ዜሮ ለምን እዳችንን በሙሉ ክርስቶስ ከፈለው እዳችንን በሙሉ አጠናቆ ክርስቶስ ስለከፈለው ዊ ስ ዋ ን ለዚህ ነው አንዳንድ መጽደቅ የሚፈልጉ ሰዎች ግራ የሚገባቸው ጸድቃ አንተ ምን አድርገ ምን ሰርተ ምንም እና ዘው ብለ ገባ የስ ዘው ብለን እንድንገባ አረገን ክርስቶስ በሰማያት ያለፈው ታላቆ ሊቀ ካህናችን ኢየሱስ ዘው ብለን ሂሳቡን ዘው ብለን በአዲስ ኪዳንም የመጀመሪያዎቹ ክርስቲያኖችን በጣም የሚያንገላቱ ሌሎች ክርስቲያኖች ነበሩ በተለይ ከይሁዲነት የመጡ ከተሰሎንቄ ከግሪክ ከአቴና ከምናምን ህግ ሳይጠብቅ የኖረ ያልተገረዘ ዝም ብሎ ጣዖት ሲያመልክ የኖረ ምናም በሙሉ እየዘለለ እየገባ አብሮ ከአይሁዱ ጋር እኩል ቁጭ ብሎ እጁን ዘርግቶ ጌታን ያመልክ ዞር ሲሉ ምንም ያልሰሩ ሁሉ አሉ እነሱ ትንሽ ሰርተናል ብለው ሳያስቡ አይቅሩ ህግ ጠብቀን ምናምን አድርገን ስርዓተ ግርዘትን ጠብቀን ስርዓተንትንን ጠብቀን ምናም ከሚለው ሰው ጋር እኩል ቁጭ ብሏል ይህ ደግሞ ጳውሎስ በዚህ የታወቀ ነው እኩል ነው ቁጭ የሚያደርጋቸው ጴጥሮስ አንዳንድ ጊዜ ትንሽ ኮምፕሮማይዝ ያደርግ ነበር እነኛ ትንሽ ያስቆጠሩ ይመስል ትንሽ ትንሽ ይራሩላቸው ነበር ይሄኛው ምንም ግድ የለም አብሮ አንድ ቸርች ነው እና አሁን ወደ ፊልጵስዩስ ምናምን ስትሄዱ ረብ አትሊስት የኬዳን የኪዳን ምልክት የሆነውን ስርዓተ ግርዘት ይፈጽሙ እንዴት እኩል ቁጭ ይላሉ አይፈጥሙም ነው ጳውሎስ የሚለው አዚም ነው ይሄ ኢየሱስ ክርስቶስ እርሱም እንደተሰቀለ ሆኖ በፊታችሁ ተስሏል ለገላትያ ክርስቲያኖች እንደሚ ይሄ አዚም ነው መነሳት አለበት አይሆንም እንዲያው የሚያውቋቸው ራሳቸው ከፈለጉ በአንዳንድ ትርጉሞች አይታችሁት እንደሆነ ይተልተሉ ይላል ላይ መገረዝ ብቻ ሳይሆን ሪ እኛ ክርስቶስ ኢየሱስ ሂሳብ የከፈለልን እና አብረው ዘለቁ ጭ በሉ ምን ፈጽመው ምንም ምን ይጨምሩ ምንም ኢየሱስ በሰራው ላይ ምንም ሳንጨምር እስከምንጸድቅ ድረስ እግዚአብሔር አቀለለው የመዳን ጎዳና ቀላል ነው በጣም ምልክቶቹ ማን ናቸው እኛን የመሰለ ደካሞች ዘለን ገባን ከቅዱሳን ጋራ አብረን ስማችን ተጻፈ ጻድቃን ተባልን ተቆጠረን ስማችን በሰማያት መዝገብ ተጻፈ ከነ አብርሃም ከነ ኢሳ ያዕቆብ ጋራ እኛም አብረን የኪዳን ልጆች ሆነን ለዘላለም በፊቱ እናበራለን ክብር ለእግዚአብሔር ይሁን ምን ሰርተ ነው ምንም ሰርተው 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 እንደሚጠርቁ የሚያስቡ ሰዎች እኮ አንጎላቸው የሚገባቸው ነገር ይሄ ነው ወንጌል ምንም ሳትከፍል ግባ ነው አቀለለው በጣም እግዚአብሔር ካቀለለው በላይ ግን መቀለል በጣም በወንጌል መጫወት ነው እግዚአብሔር ካቀለለ በላይ እግዚአብሔር መግቢያውን መንገዱን የጽድቅን ጎዳና ያቀለለው አክብደን እንድንይዘው ነው እንድናራክሰው ግን አደለም ቀሏቸው የገቡ ሁሉ አክብደው ነው የያዙት አክብደው ነው የያዙት እንድንበስል እንድንይዝ ሲሪየስሊ እድልን ከፈተልን እድሉን ሲሪየስሊ እንድንይዝ እንቁነው መዳን እንቋችሁን በሪያ ፊት ትራምፕላት አታርጉት ይላል ወንድሞች ናቶች መሳለቂያ አናርገው አናቅልለው ያቀለለልን ውድ የሆነውን እንድንይዘው ነው እንጂ ርካሽ አደለም ህይወት እግዚአብሔር መዳንን ያቀለለው ከእንቁነት በማውረድ አደለም እንቁማ እንቁ ነው እንቁውን ምን አደረገው ሂሳቡን ከፈለልንና በነፃ እንቁ ሰጠን የከበረ ህይወት ሰጠን የመጨረሻውን ልጁን ዋጋ የከፈለበትን ህይወት ሰጠን ሶ ሲምፕሊፋይ አናርገው መዳን አክብሮ መያዝን ይጠይቃል ያካትታል ማደግን ይጠይቃል ከፍጻሜያችን ጋራ በጣም የተያያዘ ነው ከመዳን ጋራ የተያያዘ ነው ተተክሎ አድጎ ዛፎኖ በስሎ ደርሶ ልክ ሲደርስ ፍሬ የሚሰበስብ ገበሬ ነው በአዲስ ኪዳን እግዚአብሔር ሶ ማደግ ከመዳናችን ጋራ ይገናኛል ያ አክቹዋሊ የፈጻሚው መዳናችን ተስፋ ነው ፍጻሜ መዳናችን ተስፋ ነው አንድ ጥቅስ ብቻ ነብላችሁና የሚቀጥለውን ነገራችሁ ጨርሳለሁ ሮሜ ምዕራፍ አምስት ና ነብላችሁ አምስት ቁጥር ሁለት እስከ አምስትን አነብላችኋሉ ነብላችሁ ታቁት ይሆናል ሮሜ አምስት እንግዲህ በእምነት ከጸደቅን ከእግዚአብሔር ጋር ሰላምን ይዘናል የሚለው ማለት ትዚላችሁ ከሆነ ሰላምን እንያዝ ይላል አንዳንድ ትርጉም የጥንቱ ትርጉም ግን ሰላምን ይዘናል ነው ዋናው እሱ ነው እንግዲህ በእምነት ከጸደቅን ከእግዚአብሔር ጋር ሰላምን ይዘናል ይልና በርሱም በኩል በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል ይላል መግባት አግኝተናል በጣም የመዳንን ብለሲንግ ነው የሚቆጥረው የመዳንን ባርኮት ነው የሚቆጥረው እና ከእግዚአብሔር ጋር ሰላም ሆናናል ን በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል የእግዚአብሔርንም ክብር ተስፋ በማድረግ ሀሴት እናደርጋለን ይላል ብቻ ሳይሆን ሎክ በዚህ ብቻ ሳይሆን በመከራችንም ሀሴት እናደርጋለን ይላል በመከራችንም እንደሰታለን ይላል በጠንቱ ትርጉም በመዳናችን በመከራችንም እንመካለን ይላል ይሄ በመከራችን ሀሴት እናደርጋለን ይላል በመከራችን ሀሴት እናደርጋለን በመከራችን እንመካለን ለምን ተመልከቱ ጳውሎስ እንዴት እንደሚያያይዘው ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን ይላል ከዛስ ትዕግስት ጽናትን ከዚያስ ጽናት ደግሞ የተፈተነ ባህሪ የተፈተነ መቹር ያደረገ የተፈተነ ባህሪ የተፈተነ ባህሪ ደግሞ ተስፋን ይህን ተስፋ ለእፍረት አይዳርገንም እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷል ና ይላል አይታችኋል እንደሰታለን በመከራችን ለምን መከራችን ትግስት ያስገኝልናል ከዚያስ ትዕግስት ደግሞ ትግስት ደግሞ ጽናትን ያደግልናል ስንፈተን እንታቀሳለን እንጸናለን ተፈትነን ስንጸና ተፈትነን ስንጸና ባህርያችን የተፈተነ ባህር የሚለው መቹር ባህሪ የበሰለ ባህር ይኖረን እና እሱን ከምን ጋር ያያይዘዋል ከተስፋ ጋር የበሰልን ስንመጣ ተስፋችንም እየጨመረ ይመጣል በቃ ገበሬው ለቅሞ ከሚወስደው መካከል እንሆናለን ሲ ማደግ ከተስፋ ጋር የተያያዘ ነው ከፍጻሜ ጋር የተያያዘ ነው እግዚአብሔር ማደግን እንደ ኦፕሽናል ሳይሆን እንደ ዋና ነገር የሚቆጥር ህዝብ እግዚአብሔር ያርጋችሁ እደጉ ወገኖቼ አንፍዘዝ እንደግ እንለወጥ ጌታን እንምሰል ኢየሱስን እየመሰልን እንደግ እድሜ ብቻ እናስቆጥር እድሜ ብቻ እናስቆጥር ካልቸራል ሰዎች ብቻ አንሁን ባህላውያን አንሁን የቤተ ክርስቲያን ቋንቋ እየተናገረ ዝም ብሎ ህፃን ሆኖ የሚኖር ሰው አትሁኑ ኢየሱስን ምሰሉ ክርስቶስ የጠራን ለዚህ ነው ወንጌል ይሄ ነው ከፍጻሜ ጋር የተገናኘ ነው ማደግና መዳን አንድ ናቸው የዳነ ያድጋ የተተከለ ይበስላል ፍሬ ያፈራል እግዚአብሔርም መጨረሻ ላይ እንደ ጠቢብ ገበሬ የሚሰበስበው የበሰለ ነገርን ነው የመብሰል ዘመን እግዚአብሔር ያርግላችሁ ሌላስ አንድ ሁለተኛ ነገር ጨምርላችሁና ኔክስት ዊክ ቀስ እያልን እንቀጥላል መንፈሳዊ በስለት ዋና ነገር ነው ዋና ነው ለምን ከህያውነት ከመዳናችን ጋር ይገናኛል ፈተሽ አድርጎ አንዳንድ ጊዜ ራሳችሁን እሺ ጀግና ማለት ራሱን ለመፈተሽ የማይፈራ ማለት ደግሞዋለሁ ገብቼ ቤቴ መጽፈዋለሁ ጀግና ማለት ራሱን ለመፈተሽ የማይፈራ ነው ሰው የሚፈትሽ ሰው ጀግና አደለም እንትናን የእንትናን ህይወት አይተዋል ብሎ የሚመራመር የራስን አይተዋል ወይ ጀግና ማለት ሰልፍ ኦፕራሲዮን የሚያደረግ ነው እስካሁን ድረስ እንደዚህ አይነት ሀኪም አልገጠመኝ ገጥሟችኋል ሌላ ሰው ኦፕራሲዮን ነው የሚያደረገው ሀኪም ግን ከኒማጅን እዚህ አካባቢ እንትን አለብኝ እና ቅድጄ ግብቼ ሰፍቼ ይሄ በጣም ሀይለኛ ካሬጅ ነው በራሱ ላይ ኦፕራሲዮን የሚያደረግ ሰው ሆኑ ምን አይነት ህይወቴ ምን ይመስላል እያደኩ ነው ወይ ወይስ የፔንቴ ቋንቋ ነው የማቀላጥፈው እያደኩ ነው ኳ ኢየሱስ ክርስቶስ ይገኛል ወይ ተፈትሾ በህይወቴ the way i treat people ጋር ባለኝ ግንኙነት በቤቴ ውስጥ በኑሮ በመስሪያ ቤት ሰው ፈልጎ ያገኘዋል ወይ ክርስቶስን እኔ ስፈልግ ያገኘዋል ወይ እንዴ መፈተሽ በጣም ጥሩ ነው ድኛለው ወይ ብሎ መፈተሽ በጣም ጥሩ ነው እኔ እንደውም አንዳንድ ጊዜ ራሳት አለው እንጂ ጳውሎስ ሰው ይኮ ወንጌልን ለሌላ ሰብኬ ይላል አይደል ወንጌልን ለሌላ ሰብኬ የተጣልኩ እንዳልሆን ራሴን ፈትሻለሁ የተጣልኩ እንዳልሆን ቼክ ማድረግ በጣም ጥሩ ነው አር ግሮ ግሮይ በእግዚአብሔር ቤት ውስጥ ተተክለን እያደግን ነው ወይ ባህርያችሁ እየተቀየረ ነው ወይ ኢየሱስን እየመሰላችሁ ነው ወይ በቃ ሌላ ወንጌል የለንም ይሄ ነው ወንጌል በነፃ ያመጣል ዜን ለውጦ ያስከራል ወንጌል በነፃ በተከፈለ ሂሳብ ያመጣል ግን ያሳድጋል ማቹሪቲ እግዚአብሔር የሚጠቀመውን በመችር ሰዎች ነው ከፈጻሚያችን ገራም በጣም የተገናኙ ነው በቃ ብዙ አልደጋግምም ሌላ ግን እችን ዝም ብላችሁ እንድትመረምሩም ጣል አድርጌላችሁ መብሰል ወሳኝ ነው አዎ ለምን የሃያውነት ምልክት ስለሆነ መብሰል ወሳኝ ነው አዎ ለምን አለመብሰል ጣጣው ብዙ ስለሆነ ተቃራኒው ጣጣው ብዙ ነው ያለ ጣጣ እንዲሁ ምን አለበት ሌላ ቀልብ አገኝ አስቤ አስቤ ነው ጣጣ ያልኩት ክራይስ በቤተ ክርስቲያን ውስጥ ትልቁ ጣላታችን አይ ነው ዲያብሎስ ነው ዋና መጠቀሚያ መሳሪያው ያለመሰሉ ክርስቲያኖች ናቸው ትምብሎ ጥፍር አንጨፍረሮ ጠጉሩን አሳድጎ መቶ አንገታችንን የሚይዝ ዲያብሎስ አደለም ቸርችን ታስራ እንድትኖር የሚያረጋት እግዚአብሔር እንዳይሰራ በመካከላችን የሚያረገው በብዙ ጣጣ ውስጥ እንድንገባ የሚያረገን ወንድሞቼ ናቶቼ መገሰጽ ካለብን አንዱ መገሰጽ ያለብን ይሄ ነው እንዴት እንደምንገሰጸው አላውቅም? ያለ መብሰል ጣጣ በስም ያልጠራ ነው የቸርች ክራይስስ የህይወት ክራይስስ ይህምን ምን ማለት ነው አጭሩ ልንገራችሁ እግዚአብሔር የሚጸየፋቸው ነገሮች በሙሉ በህይወታችን እንዲከሰቱ የሚያደርገው አንዱ ዋና ምክንያት አለመብሰል ያለመብሰል ጣጣ ነው መጀመሪያ እንዳገኘ ነው ምንጩ እሱ ነው ቢመረመር ምንጩ እሱ ነው ያልበሰሉ ሰዎች በብዙ ነገር ይጫወታሉ ህፃን በብዙ ነገር እንደሚጫወተው ስልክ ብትሰጠው መጫወቻ ነው ለልጅ ኮምፒውተር ብትሰጠው መጫወቻ ነው ለልጅ እንትን ብታሳየው መጫወቻ ነው ለልጅ ያራክሰዋል በቃ ሁሉ ነገር ከመጫወቻነት አልፍ ሁሉ ነገር ከመጫወቻነት ታምር የምትሰራበት ስልክ ለእሱ መጫወቻ ነው እንደዚህ አይነት ክርስቲያን ነው ቸርችን ቁጭ አረጋት ህጻናት ስንሆን ችግሩ ይሄ ነው ሁሉ ነገር መጫወቻ ተአምር የምትሰራበት የቅድስና ኮንሰርት መጫወቻ ነው የጸጋ ስጦታ የሚያክል መጫወቻ ነው ልሳን መናገር መጫወቻ ነው አጋንንት ማውጣት እንደ ልጆች መጫወቻ ነው ሁሉ ነገር መጫወቻ ያደረጉታል ስብከት ማስተማር እንደ መጫወቻ መዝሙር መጫወቻ ሁሉን መጫወቻ ማድረግ እኮ ያለ መብሰል ምልክት ጣጣው ተጫዋች ነገር ያደርገናል በሁሉ ነገር እንዴት አድርገን ፊቱ እንደምናየው አላቅም ኢሞራሊቲ ቅድም የጠቀስ ነው ነው ኢሞራሊቲ ያለመብሰል ምልክት ሰው ጌታ ኢየሱስን አምኖ ሲኖር ኮምፕሊትሊ ፍጹም ይሆናል እያልኳቸው አይደለ ይሄ ያው የታወቀ ነው እኛም በህይወታችን አይተነዋል ኮምፕሊትሊ ከኃጢአት የጸዳ በዚህ ዓለም ላይ ምንም ችግር የሌለበት ሰው እየካገኛችሁ ኑና ነገሩኝ እኔ እስካሁን አላገኘውም ራሴን ጨምሮ ይደክማል በጣም ትግል አለበት በጣም ከኃጢአት ጋር ይታገላል በጣም ግን ሰው ከአንዱ ወደ አንዱ ወደ አንዱ ወደ በኃጢአት እየበሰለ ከመጣ ግን በየበሰለ በኃጢአት የምን ምልክት ነው አለማደግ የብዙ ኢሞራሊቲ ምክንያት አለማደግ ነው ይኸው ክፋት ተንኮል ግብዝነት ቅናት ሀሜትን ከምን ጋር ነው የሚያያይዘው ጴጥሮስ ካላችሁ ከህፃንነት ጋር ስማርት የሆንን ይመስለናል እኛ ተንኮል የስማርት ምልክት አይመስል ለጴጥሮስ የህፃን ምልክት ነው ክፋት ቅናት በሌላ ሰው የህፃን ምልክት ሀሜት የህፃን ምልክት ጥላቻ የህፃን ምልክት ሰው ሲመስል አይጣለም ሰው ሲበስል አያማም ሰው ሲበስል አይጫወትም ሰው ሲበስል በተንኮል አይጫወትም ሰው ሲመስል በትቢት አይጫወት መብሰል እንዳትጫወት ያደረጋ ኢሞራሊቲ ዋናው ሰው በኢሞራሊቲ እያደገ እንዲመጣ በቸርች ውስጥ የሚያደርገው ነው አለመብሰል እድሜ እያስቆጠረ አንደኛ ቆርንቶስ ምራፍ ሶስት አነባሉ እኔም ወንድሞች ሆይ የስጋ እንደመሆናችሁ በክርስቶስም ህፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልነገራቸው አልቻልኩም ይላል መንፈሳዊያን አይደላችሁ ይላል ተቃራኒው ህፃናት ናችሁ በክርስቶስ ህፃናት እንደመሆናችሁ እንጂ መንፈሳ እንደመሆናችሁ ልናገራቸው አልቻልኩም ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ ይላል ያኔ ቸርቿን ፕላንት ሲያደርግ አሁን ትልቁ ችግር ምንድነው ጳውሎስ የገጠመው ያኔ በተክርስቲያናን ሲተክል እንደ ህፃናት ነው ያወራቸው ከብዙ ዘመን በኋላ ስለነሱ ሲሰማ ሪፖርቱ ህፃናት ሆነውልሃል አረ በስማም እዚያብሔር በኋላ ህፃናት ሆነዋል ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም ይላል አሁንም ወተት አሁንም ሌላ መብል መብራት ህፃናት ናቸው ዋይ በምን አወክ ጳውሎስ ሊስን ወገኖች እግዚአብሔርን ቃል ኬርፉ በምን አወክ ጳውሎስ ያኔ ህፃን ነበራችሁ አሁንም ህፃን ነበራችሁ ብለ ትሰርበን አለ ይላል እኮ የአሁኑ ክርስቲያን በምን አወክ ምንድነው ያንተ ኤቪደንስ ምንድነው ያንተ ኤቪደንስ ምንድነው ሳያችሁ በኢሞራሊቲ ተከተከላችኋል ቅናትና ክርክር ስለሚገኙባችሁ ኤቪደንስ ጣጣ ያለማድግ አላደጋችሁም አልበሰላችሁም ያኔም ወተት ጋትኳችሁ አሁንም ወተት ነው የሚያስፈልጋችሁ አላደጋችሁም በምን አወቅ ቅናትና ክርክር ስለሚገኝባችሁ ስጋዊ ያናችሁ በቃ ቅናት አለ ክርክር አለ ጥላቻ አለ ሞራሊቲ አለ አላደጋችሁም ማለት ነው ነገር በምሳሌ አንተን በብርሌ እንደሚባለው ማለት ነው ልጆቻችን ህፃናት እያሉ በሁሉ ነገር ስለሚጫወቱና ሁሉን ስለሚሰብሩ ህፃናት ልጆች ያሳደገን ሁሉ እናውቀዋለን። የምንከላከለው ነገሮችን በሙሉ እንዳይደርሱ ከፍ አርጎ በመስቀል እንዳይደርሱበት የእኛ እንደዛ ነበር አሁን ነው ቅርብ ጊዜ የተመለሱት ወደ ቦታቸው የፎቶግራፍ ፍሬም ሰዓት ጌጣጌጥ እነሱን የሚጎዳ ነገር በሚጎዳቸው ነገር ሁሉ ስለሚችሉ ወዱ እንዳይዳርሶ መካልካል ነው እንዳትነካ መጀመሪያ የወላጆች እኮ ከሁለት ዓመት ምናን በተለይ ጀምሮ የመጀመሪያ እኮ አፍ መፍቻ ቋንቋችን የእኛ ስናሳድግ የእነሱ ሌላ ነው የእኛ አፍ መፍቻ ቋንቋ ተው ነው ተው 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 ወደ እውነት የወዳጅ ኳፍ መፍቻ እሱ ነው ይ ተው አለ እንዳትነክ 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 ዜን ማራቅ እንጀምራለን ማለ ከፍር ከዛ ቢያን ቢመኘውም አያገኘውም በመከልከል ነው ወጥረን የምንይዘው ከዛ እኔ ልጆች እያደጉ ሲመጡ ነው አንደርስታንድ ያደረኩት ይህን ከዛ ቁመታቸው ይረዝምና ጆሮ የከለከልናቸው ነገርን በሶስት በአራት እጥፍ ይበልጡታል ይደርሱበታል ማለት ነው ዱሮ እንዳይነካው የከለከልነው ነገር ላይ ልጄ ደረሰ አድጎ እና ዱሮ ስለተከለከለ ያለቀሰበትን ነገር ዞር ብሎም አያየው ቁመቱ ሲያድግ ሲያድግና ልጁ ሲለወጥ ፍላጎቱ ተለውጧል ባይዘ ታይም ሲደርስበት አይፈልገውም አለመፈለጉ ምንን ያሳያል አድጓላ አሁን በዚህ አይጫወትም ሌላ ሰው እየሆኗል ሌላ ሰው እየሆኗል ወገኖች ይሄ እኮ ነው ከሞራሊቲ ጋር የሚያዘው እድገት እኮ ለዚህ ነው ዱሮ በመከልከል በማስፈራራት ተይዛችሁ ሊሆን ይችላል አሁን እኮ በደስታ ነው ኃጢአትን የሚጥሉት የበሰሉ ሰዎች ለምን ሲደርሱበት ፍላጎታቸው ተቀይሯል ፍላጎታቸው ኢየሱስ ሆነል ፍላጎታቸው እሱን ማስከበር ሆነል። ፍላጎታቸው በክርስቶስ መሞላት ሆኗል ወገኖች ድሮ የተከላከላችሁትን ነገር ዛሬም ከተከላከላችሁ አላደጋችሁ ማለት ታይም ስታገኙት አቬለበል ሲሆን አይሰብሩም ልጆቻችን አሁን አይጫወቱም በዛ ነገር ለምን በስሎ አላ ለዚህ እኮ ነው አትያያዝ አትቅመስ ምናም በሚል የማንተዳደረው ባደግን ቁጥር እንዳትቀምስ እንዳትይዝ እንዳትነካ ይ እኮ አይሰራም ተው እኮ አይሰራም አሁን ለበሰለ ክርስቲያን ተው ተው እንዳትይዝ እንዳትቀምስ ህግ አስተዳድረው ለምን ሲደርስበት ተቀይሯል ሰውይ መንፈሳዊ ቁመታችሁን ይጨምረላችሁ እግዚአብሔር በጣም ሁሉ ነገር ጣጣው አለማደግ ነው ኢሞራሊቲ ጣጣው አለማደግ ነው አጥያት ጋር መጫወት አለማደግ ነው የስህተት ትምህርት እንኳን እራሱ ቅዥ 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 የሚሉ ክርስቲያኖች አሁን ትክክለኛውን እንገላቸው ይበል አለማደግ ያደገ አይንቀዠቀዥም አሁን ቅዱስ ጳውሎስ በኤፌሶን አራት ላይ ቁጥር አስራ አራት ላይ ኤፌሶን 4 11 ላይ ሐዋርያትን ነቢያትን ወንጌል ሰባኪዎችን ረኞችን አስተማሪዎች ሰጥን እንዳስታጥቁን ይልና እንደ ስህተት ሽንገላ ባለ ተንኮል በሰዎችን ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገ መገመን ይላል ቃሎቹ ራሱ እንደ ነገር ናቸው እየተፍገ መገመን ወዲያ እና ወዲህ እየተንሳፈፍን ምን ማለት ነው ላይክ እንደ ህፃናት መሆን ወደፊት አይገባር መንሳፈፍ የህፃንነት ይሄ ህፃንነት የማይሰራው ጉድል ተንሳፋፊ ያደረጋል ሰውን እየተንዣዋዣውን ወደዚህና ወደዚያ ወደ ሰው ተንኮል ወደ ሰው ማባበል ወደ ሽንገላ ወደ ስህተት ወደ ማታለል ቅራና ቀኛ እንንሳፈፍ እንደምን እንደ ህፃንነት ምንድን ነው ሰውን የሚያንሳፈፈው ህፃንነት ይሄ እኳ አይሰበከም አሁን በኢትዮጵያ ቸርች ኦሬዲ ስላየ ነው አስተዘብላችሁ ታዘቡ ቲቪ የማየት እድል ካላችሁ አንዳንድ ጊዜ ቅዥ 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 የሚሉ ሰዎች ዝንብላችሁ ብታጠኗቸው አለመብሰል ኢየሱስ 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 ይላል ማን እንደሆነ ብታይቀ አቆም አሁን ጋኔንን ቢያገኘውና ቢጠይቀው ጋኔን ጠየቃቸው እኮ እነንትናል ሊያወጡ ሲሉ ያስቄዋ ልጆች ኢማቹር በጣም ኢማቹር ልጆች ናቸው አይ ቲንክ ዝም ብሎ የሃይማኖት ቤተሰብ አካባቢ ስላደጉ በ ዘ ቲንክ በቃ አሉ ዝም ብሎ ጀርች ምናምን አካባቢ ስላደጉ ሁሉ ነገር የሚችሉ ይመስላቸው በካህን ቤት ውስጥ ማደግ ካህን አያረግም በዛ ከበቀ መንፈሳ ስላደጉ ከዛ ሲያዩት ጳውሎስ ያወጠዋል በኢየሱስ ስም እያለ ሲከተሉ በጌታ በኢየሱስ ስም እያለ ያወጠዋል የማርተኝነት መንፈስ የነበረባት ነበረች በጌታ በኢየሱስ ገስጾ አሰጣው አዎ ግን ከዛ ጋር ነው ሰዎች አገኙና ጳውሎስ በሚሰብከው ትክክል የተናገሯት እቺ ነው ጳውሎስ በሚሰብከው በናዝሬቱ በኢየሱስ ስም ውጣ አሉት ሪሜምበር እታይካችሁ ጥያቄ ሁለቱንም የጠራቸዋቸውን ስሞች አቃቻለሁ ሰዎች ኢየሱስን ማውቃሉ ጳውሎስን ማውቃሉ ማ ናችሁእ ዚዶ ጳውሎስንም ይጠራሉ ኢየሱስንም ይጠራሉ አቋቸው ዲያብሎስ የተሻለ ያውቃቸዋል ይዘው ወይ ዲያብሎስ ጌታ ኢየሱስን በጣም ያውቃል የጠላት ማወቅና የኢንፎርሜሽን ማወቅ ነው ይንቀጠቀጣል ይላልኩ እግዚአብሔር አንድ እንደሆነ ታውቃለ ምናል አጋንንትም ያውቃሉ ይ ሶት ስሙን መጥራት ስኖተ ጋራንቲ ጌታ ሆይ ጌታ ሆይ እያሉ መጥፋት አላ ያልበሰለ ያልተተከለ ባለት ላይ ያልተመሰረተ ኢየሱስ ይላል ኢየሱስ ጌታ ነው ይላል መንፈሳዊ ቋንቋ ይናገራል ስታገኘው ብር ይፈሳል ብሎ ደግሞ ይጠባበቃል ከዚህ በላይ ህፃንነት ምን አለ ይዘምራል ይጮኋል ይጨፍራል መንቀሽቀሽ ያለመብሰል ምልክት የበሰለ ሰው እንደዛ አይሆንም የበሰለ ሰው ቢገለኝም እንኳ ይላል እንዲሁም ህፃንነት ይሻላል እንትና እንዲሁም ህፃን የሆንኩ መሰለኝ ሳይሆን እንደዚህ አይነት ሰዎችን አይቶ የራሱን ህይወት ፈትሾ ነው እርግጥ ህፃን የሆንኩ መሰለኝ ሳይሆን እንስሳ የሆንኩ መሰለኝ ብሎ ነበር ራስን መፈተሽ ማለት ጀግንነት ይሄ ነው ራሱን ኦፕራሲዮን ያደረገ ሰው አንብባቸኋል አሳፍ የተባለ እነኚህ ኃጢአተኞች ይደሰታሉ ሲለሆን ቀንቶ ማለት ነው በኃጢአተኞች ቀንቼ ነበር አሟሟታቸው እንኳን ጣር ስብ በስብ ሆነዋል ይበላሉ ይጠጣሉ ይደሰታሉ እኔ እንደውም የተጫቆንቆንቁ ይነሱ ይደሰታል ምናምን በኋላ ወደ እግዚአብሔር መቅደስ እስክገባ ድረስ ነበር ና ወደ እግዚአብሔር መቅደስ ገብቼ ሳይ የእነሱን ፍጻሜ አየው የእነሱን ፍጻሜ አየው ይላል የሁለት ቁ በጣም የሚገርም ነው የእነሱን ፍጻሜ አየው ይላል መዝሙር ሰባ ሶስት ላይ ያለላቸው የእነርሱንም ፍጻሜ አየው የእኔንም ማንነት አየው ይላል የእነርሱን በሸርተቴ ላይ ያስቀመጥካቸው ይጠፋሉ ይልና እኔ እንደ እንስሳ ሆንኩ ይላል ይህ በጣም ትልቅ ኦፕራሲዮን ነው ምን ማለት ነው እንደእንስሳ ሆንኩ በሚበላው በሚጠጣው ነው የተታለለው በሚበላው በሚጠጣው በጭፈራው በሚታየው በድልብነታቸው ነው የተታለለው እንዲህ እንደ እንስሳ ሆኜ ነበር ይል ወርዶ ማለት ነው እግዚአብሔርን በሚበላ በሚጠጣ በሚለበስ ምና የሚገምት ሰው እንደዚህ ነው እንስሳ እንስሳ የምታስለምደውን በምግብ ነው ከፍቶት የሚሄደውን በምግብ ነው ጤራ የምትነዳውን በምግብ ነው ጣለጣለ እያልከ ሁልድም ምግብ ከሰጠው አለ አባለ ስትለ ዞር ይላል የእንስሳት መግባቢያ ቋንቋ ምግብ ነው ድንቅ ባት ከብት የጠበቃችሁ ቤታቸው ድረስ የሚመጡት አለ የሚበላ መኖ የተወሰነ ቀን ብታጠፋው የሉም ውሻ ስጠራው የሚመጣው እስቲ ላገልግለው ብሎ አይደለም አገልጋይ ነው በእርግጥ የሚያገለግለው ግን ለምን እንደሆነ የታወቀ ነው ይ በጣም በጣም የወረደ ክርስትና ነው የሚንቀሸቀሽ ክርስትና ለሚበላ ለሚጠጣ ብቻ እግዚአብሔርን እንደ እግዚአብሔርነቱ ማያከበር ህይወት ማለት ሶ እድገት ወሳኝ ነው ወይ በጣም ከመዳናችንም ጋር የተገናኘ ነው ግን ከጣጣዎቻችን ጋር የተገናኘ ነው ይህም ብያችሁ መቃ የቸርችን አብዛኛው ጣጣና የአገልግሎትን አብዛኛው ጣጣ ዝንብለን ቁጭለን ብንፈትሽ አይ ቲንክ አለማደግ ነው ችግሩ በጣም ያለማደግ ጣጣ ነው ያላደጉ ሰዎች ስናገለግል ያላደግን ሰዎች ስንቆም ያላደግን ሰዎች ቸርችን ስናተራምስ ያላደግን ሰዎች እንትን በጣም ብዙ እንቅፋት የሆኑ ያላደግን ሰዎች እግዚአብሔር ወደ ማደግ ህይወት ውስጥ ያምጣል ወደ መብስ ፍጻሜያችን ያማረ የሚሆነው ስናደግ ይቻላል እኳ ያደጉ መስሎ መኖር ይቻላል ግን ፍጻሜያችን ያማረ የሚሆነው ስንበስል ዳግመኛ ተወልዳችሁ ከሆነ የጌታን ቸርነት ቀምሳችሁ ከሆነ ክርስቶስ ህይወትን ሰጥቷችሁ ከሆነ ቼክ ራሳችሁ ቼክ ማድረግ በጣም ያስፈልጋል መብሰል መቹሪቲ እግዚአብሔር የመብሰል ዘመን ያርግልን አይ ዶን ያልበሰለ ነገር እየተጸየፍን እኮ ነው የምንውለው ያልበሰለ ምግብ እኮ ነው ያልበሰለ ፍሩት እኮ እንኳን ለመግዛት ተርበን እንኳን መብላት ያስጠላሃል ያልበሰለ ፍራፍሬ እንዴት እግዚአብሔርን ያልበሰለ ሰው ውሰድ እንለዋለን እግዚአብሔር ሲያየን እንዴት ይጸየፍ ይሆን እግዚአብሔር ሲያየን ከዘመናችን የተነሳ መብሰል ሲኖርብን መድረስ ሲኖርብን እንዴት ይጸየፍ ይሆን እግዚአብሔር ቤት ውስጥ ከተተከላችሁ አይቀር አድጋችሁ በስላችሁ ፍሬ አፍርቷችሁ ተደስቶባችሁ በፍሬያችሁ ደስ ተሰኝቶ አስከብረውት ከሚያልፉ መካከል እግዚአብሔር ያርጋችሁ በዚህ ሰሞን ስትጸልዩ ፎከስ ዶናችሁ ጸልዩ ወገኖች በእውነት አሳድገኝ እያለ እንደዘመረው ሰማሪ በእውነት አሳድገኝ ጌታ ሆይ በፍቅር በከንቱ መታበያችን ይቅር እያስመሰልን አንኑር ወገኖች ያደግን እየመሰለን አንኑር የመሰለን እየመሰለና ምን ያደረግልናል ፌክ ነዋ በእውነት አሳድገኝ ጌታ በፍቅር በከንቱ መታበያችን ይቅር አንደኛ ቆሮንቶስ ስትገቡ አንደኛ ቆሮንቶስ ምዕራፍ 12 እስከ ምዕራፍ 14 በጸጋ ስጦታ ዙሪያ የነበረ ትርምስ ነው በመንፈሳዊ ነገር ልጆች አትሁኑ ይላቸዋል ጳውሎስ ለክፋት ነገር ለተንኮል ነገር ህፃናት ሁኑ እንጂ መንፈሳዊ ነገርን በተመለከተ ህፃናት አትሁኑ ይላል መንፈሳዊ ነገር የሚለው ስፒሪል ጊፍት ስፒሪል ጊፍት እኮ ህፃናት ስለሆኑ ምንወጣበት ዘመን እግዚአብሔር ያርግልን እንዴት ነው የምንወጣው ምናም የሚለውን ለማየት እንሞክራለን ጸለይንን ጨርስ